ለኔ ሁለት አይነት ትችት ነው ያለ ህይወት ሰጪ ትችት ይባላል ህይወት ምክንያቱም ሁሉ ሰው መስታወት ያስፈልጋል ያቄን ስጠይቅ የተቆጡኛሉ የሰደቡኛሉ ያስፈራሩኛሉ ለአንዳንድ ሰዎች የሆነ ቦታ ይቀመጡ ብለን ያጨበጨብንላቸው ሰዎች ሮንግ የሆነ ዶዊንግ እናያለን እና ስልጣኑ ነው ሰዎቹ ናቸው ጾታቸው ነው አንድም አለ የድሮ አባባላችን አለ ሲሾም ያልበላ ሲሻር ይቆጫል የሚለው አባ አይገርምሽ ይቅርታ አድርግልኝና ውስጥ በደንብ የተነቀስ ነው ይመስለኛል ሳናስበው ተናግሬው ሌላ ሰው ጋር ሲደርስ አንቺ ጋር ሲደርስ ነጭ ወረቀት ላይ አይደለም የሚያርፈው ሄደው አያት የሆነ የነበረ ጽሁፍ ላይ ነው የሚያርፈው ስለዚህ ከራሱ ካለው ጽሁፍ ጋር ነው አስተያየቱ ሰው የሚረዳ